ከፋሲካ በኋላ እስከ ዳግም ትንሳኤ ያሉት ቀናቶች የተለያዩ ስያሜዎች እየተሰጣቸው እንግዲህ የሚከበር ሳምንቱን በሙሉ የበዓሉ ድባብ ሳይጠፋ የሚቆይ በዓል መሆኑ ለየት ያደርገዋል። እናቴ ስንቅ አሰናዳለች። ኔና ዝሎት ጠባል ስንቅ አሰናዳለች። ይጋግራሉ ቂጣ ምን ሆነ እንጋግራለን አለ ስንቅም ውሃ ደግሞ በቀንድ ነው። ትንሽ የተዘነጋም ይመስለኝና እሱን አንስተን ዛሬ ብንጨዋወት ደስ ይለኛል። እውነት ነው። አክፋይ የገጠር እናቶች ልጆቻቸውን ከባሎቻቸው ጋር ይዘው ከተማ ወዳሉት ይዘው ሲመጡ ነው እማየው። አበ ልጅ ይባላል። በዛች በሰፌድ በዳንቴሏ ዳቧ እኮ ትታያለች በመስኮቷ። እሷ ተይዞ ባይቀር ደስ የሚል ባህል ይሄ ነው። ምን ይበወኩሌ እናንተ ተወክራላችሁ እናግዘውታለን። እሰይ እሰይ እንዳለን እኛ ይሄ ነው ትላላችሁ። ይሄው ነው ትቀርጽኛላችሁ። በለው በለውና አስኪደው በዋንዛ በእናት ሀገርና በአባት የለም ዋዛ። በለው በለው ሰላም ይሁን የሚሞተው ሰው ይቁም ስደት የሚሄደው ሰው ያብቃ። ወገን ዘመዶቻችን ሰላም ደህና ይሁኑ። አገራችን ኢትዮጵያ ሰላም ደህና ትሁን። ጥጋብ ይሁን።